ሰላም ሰላም፣ እንዴት ናችሁ? የዩቱብ ጓደኞቼ፣ እንዲሁም የዩቱብ ተከታዮች፣ የዩቱብ ተመልካቾች በሙሉ ዛሬ ደግሞ ልክ እንደ ሌላው ጊዜ የውበት መጠበቂያ ነገር ይዤላችሁ የመጣሁት። ይሄ ደግሞ ለየት የሚያደርገው ለጸጉር ነው ዛሬ ይዤላችሁ የመጣሁት እና እዚህ ፊት ለፊት የምታያቸው እነዚህ ሶስት ነገሮች ብቻ ተጠቅሜ ነው የሰራሁት። እንደምትመለከቱት የኮኮናት ዘይት ወይም የኮኮናት ኦይል የሚባለውን ነጭ ሽንኩርትና ቀይ ሽንኩርትን ተጠቅሜ ነው የሰራሁት። በነገራችን ላይ ኮኮናት ኦይልን ይቅርታ፣ የኮኮናት ዘይቱን ስትጠቀሙ ማንኛውም አይነት ፕሮዳክት መሆን ይችላል፣ ማንኛውም አይነት የኮኮናት ዘይት መሆን ይችላል ማለት ነው። ኦኬ። እና እነዚህ ነገሮች ተጠቅሜ ነው የሰራሁት እና እንደምትመለከቱት ኮኮናት ኦይሉ በጣም ቆንጆ ነው፣ ለብቻውም ማለት ነው። ለብቻውም ኮኮናት ኦይል ለጸጉር በጣም ቆንጆ ነው። የኮኮናት ዘይት ጸጉርን ለማፋፋት፣ ጸጉርን ለማስረዘም፣ ጸጉርን ለማሳደግ በጣም ቆንጆ ነው። ለስላሳ ስፔሻሊ በጣም ለስላሳና ሞዛማ ጸጉር እንዲኖረን ይረዳናል። ሽንኩርቱም እንደምትመለከቱት ጸጉራችንን ለማስረዘም እና ለተሰባበር ጫፏችን ስፔሻሊ ጸጉራችን የማያድገው ስለሚሰባበር ነው እና ስለሚነቃቀል ነጭ ሽንኩርትና ሽንኩርቱ ይሄ ጥቅም አለ። እነዚህ ነገሮችን ያስቆማቸዋል፣ የሚሰባበሩ ጸጉሮችን እና የሚነቃቀሉ ጸጉሮችን ያስቆማል። ስለዚህ ጸጉራችን በቀላሉ ማደግ ይችላል ማለት ነው። ይሄ ከሆነ ቀጥ ብሎ ረጅም እንዲሆን ነው የሚያደርግልን። በተለይ ስፔሻሊ ነጭ ሽንኩርቱና ቀይ ሽንኩርቱ በጣም ቆንጆ ነው እና በተለይ ነጭ ሽንኩርቱ ደግሞ ክፍት ክፍት ለሆኑ ጸጉሮች ስፔሻሊ ፊታችን አካባቢ ወይም ግንባር አካባቢ ለሸሸ ጸጉር በጣም ቆንጆ ነው ነጭ ሽንኩርቱ ማለት ነው። እና እነዚህ ነገሮች ተጠቅሜ ያው ክፍት ላሽ ላሽ ስፔሻሊ ላሽ ምናምን ያለበት ቦታ፣ የተከፋፈተ ቦታ፣ ክፍት ክፍት ጸጉር ማለት የሸሸ ቦታ በጣም ቆንጆ ነው ይሄ ነገር የሰራሁት ነገር። እና እንዴት አድርጌ እንደሰራሁት አሳያችኋለሁ ማለት ነው። ኦኬ፣ በጣም ኢዚ ነው። መጀመሪያ ሽንኩርቱን ትለጡትና ልክ እንደዚህ ትከትፉታላችሁ። ልክ እንደዚህ ትከትፉታላችሁ። አንድ ሽንኩርት በቂ ነው። ኦኬ። ከዛ ኔክስት ቢሆን አምስት ፍሬ ነጭ ሽንኩርት፣ አምስት ፍሬ ነጭ ሽንኩርት ታዘጋጃላችሁ እንደዚህ። ከዛ ኔክስት የሚሆነው መፍጨት ነው። ከዛ እንዴት እንደሆነ አሳያችኋለሁ። ያው ተመልሼ መጥቻለሁ። ይኸው እንደምትመለከቱት የተፈጨው ነጭ ሽንኩርትና ሽንኩርት እንደዚህ ይመስላል። ነጭ ሽንኩርትና ሽንኩርቱን አንድ ላይ ነው የምትፈጩት። ኦኬ። ከዛ ልክ እንደዚህ መጥበሻ ነው ታዘጋጁት፣ ወይም ድስት እንደዚህ አድርጋችሁ። እኛ የምንፈልገው የሽንኩርቱና ነጭ ሽንኩርቱን መረቅ ስለሆነ እናጠለዋለን። ኦኬ። ልክ እንዲህ አድርጌ አጠለዋለሁ። ያው እኔ መጥበሻ ያዘጋጀሁት ኮኮናት ኦይሉ እና ይሄ ንጥረ ነገሩ ወይም ይሄ መረቁ የሽንኩርቱና የነጭ ሽንኩርቱ መረቅ አንድ ላይ እንዲቀላቀልልን በመጥበሻ አድርገን እንሰራዋለን። እንዴት እንደማሰራው አሳያቸዋለሁ። መጀመሪያ ልክ እንደዚህ አድርጌ ነጭ ሽንኩርቱና ሽንኩርቱን ጭምቅ አድርገዋለሁ ማለት ነው። ኦኬ። በደንብ አድርጋችሁ ይኸው ልክ እንደምትመለከቱት እንደዚህ ይመስላል። ይኸውና ከዚህ በፊትም ልክ እንደዚሁ የጸጉር ለጸጉር የሚሆን በጣም ቆንጆ ነገር ሰርቼ ነበረ። አሁንም ልክ እንደዚህ አዘጋጅቼ የላቸዋለሁ። ኦኬ። ሌላም ጊዜም ልክ እንደዚህ ሌሎችም ነገሮች የጸጉር ቀላሉ ቤት ውስጥ የሚዘጋጅ አሳያቸዋለሁ። እንደምትመለከቱት መረቁ ልክ እንዲህ ነው፣ ይህን ይመስላል። በጣም ቆንጆ ነው፣ የተጠቅሜዋለሁ። በጣም ምርጥ ነው። ኦኬ። አሁን ደግሞ ሁለት የሾርባ ማንኪያ ኮኮናትን ኦይል ጨምርበታለሁ። ሁለት የሾርባ ማንኪያ ኮኮናትን ኦይል ጨምርበታለሁ። ኦኬ። ያውና እንደዚህ አንድ ሁለት የሾርባ ማንኪያ በቂ ነው። ከፈለጋችሁ አንድ የሾርባ ማንኪያ ማድረግ ትችላላችሁ። ኦኬ። አሁን እንዲህ ስናደርገው በቀላሉ ሊቀላቀልልን ስለማይችል መጥበሻ እሳት ላይ አድርጌ አሳያቸዋለሁ። ኦኬ።
ይሄው እንደምትመለከቱት ልክ እንደዚህ አድርጌ አፈለዋለሁ። በደንብ አድርጎ እስከሚፈላ ድረስ ልክ እንደዚህ አድርጌ አፈለዋለሁ ማለት ነው። ኦኬ እስከሚንተከተክ። ኦኬ ይሄው ልክ እንደምትመለከቱት ልክ እንደዚህ በደንብ ትክትክ ሳይሆን ልክ እንደዚህ ፍሲል ማለት ነው። ልክ እንደዚህ እንደምንተክተክ ነገር ሲል ለአንድ ሁለት ደቂቃ ምናምን በቂው ነው። ከዛ ታወርዱታላችሁ እና ወርደዋለሁ ማለት ነው። ያ ኔክስት ስቴፕ ምን እንደሆነ አሳያችኋለሁ። ይሄው ልክ እንደምትመለከቱት ልክ እንደዚህ ሆኖልኛል። ያው ቀዝቀዝ ሲል ነው ቀዝቀዝ ሲል በእቃ እናንተ በጠርሙስ ነው የምትገለብጡት፣ ክዳን ያለው ጠርሙስ ማለት ነው። እኔ ለእናንተ ለማሳየት ያው እንዲመቸኝ በዚህ ጠርሙስ አድርጌላችኋለሁ። ልክ እንደዚህ አድርጋችሁ ትገለብጡትና ያው እስከ 2 ሳምንት ድረስ መጠቀም ትችላላችሁ። ይሄን ነገር ፍሪጅ ውስጥ ያስቀመጣችሁ ማለት ነው። ያው ሲደርቅላችሁ ኮኮናቱን ያው ቆዳ ቆዳችሁ ነው የምትቀቡት እና በጣም ቆንጆ ነው ለፎሮፎር፣ በጣም ቆንጆ ነው ለፎሮፎር፣ ምርጥ መድኃኒት ነው። ፀጉር ለማስረዘም እነኚህ ነጭ ሽንኩርት በሽንኩርት ደረጃ በትሪትመንት ደረጃ በቅባት ደረጃ ይሰራል፣ በፋብሪካ ደረጃ ማለት ነው። እና ይሄ ምን ናቹራል ነገር ነው፣ ምንም አይነት ሳይድ ኢፌክት የለውም። እንደምትመለከቱት ይሄንን ይመስላል። ከመኝታ በፊት ነው የምትቀቡት። ከመኝታ በፊት ተቀብታችሁት ጠዋት ላይ ነው የምትታጠቡት። ያው ፀጉራችሁ እንዳይነካካባችሁ ትራስ ምናምን፣ ሻሽ፣ ኬስ፣ ላስቲክ ምናምን ፌስተር አስራችሁ ትተኛላችሁ። ለውጡን ለማግኘት ጠዋት ላይ ነው የምትታጠቡት። ማታ ተቀብታችሁት ጠዋት ማታ ስትቀቡት ደግሞ ለ20 ደቂቃ ያህል ማሳጅ ማድረግ አለባችሁ። ጭንቅላታችሁን ለ20 ደቂቃ ማሳጅ ታደርጋላችሁ። ከዛ ፌስታል አስራችሁ ነው የምትተኙት እንደነገርኳችሁ፣ እና ጠዋት ላይ ነው የምትታጠቡት። ይሄን ነገር በሳምንት ሁለቴ ብትጠቀሙት በጣም ትልቅ ለውጥ አይበታላችሁ። ከቻላችሁ ሶስቴ፣ ካልቻላችሁ ደግሞ ሁለቴ ተጠቀሙት። ይሄን ነገር ስቶር አድርጋችሁ ወይም አስቀምጣችሁ እስከ 2 ሳምንት መጠቀም ትችላላችሁ እንደነገርኳችሁ። ያው በሌላ ቪዲዮ ደግሞ እስከምንገናኝ ላይክ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። ላይክም ሰብስክራይብም ሼር ያደረጋችሁ ሰዎች በጣም ነው የማመሰግነው። ብዙ ቪዲዮዎች እንድለቅላችሁ አዳዲስ ነገሮችን ይዤ እንድመጣ እናንተ እገዛ አይለኝ። በጣም ወዳችኋለሁ። አመሰግናለሁ። ቻው።